ሆነስቲ ፍራሃቱም ስላለ ከፈራችሁት ደግሞ ታተኩሩበት የለ ከሱ ውጪ ግን በእነዚህ አይነት ቪዥዋላይዝ ያደርጉ 2-3 ወር አለፈ እብጠቱ ምናምን ቀነሰና ከተወሰነ ጊዜ በኋላ ያ ቪዥዋላይዝ ያደረኩት ነገር እንቁላል ስበላ እንግዲህ እንቁላል ጥርስ አይሰብርም ሽርፍ ብሎ ሲወር ፍርፍር ስበላ አጥንት ምናምን የሌለው ሰው እንደዚህ ለስላሳ ነገር እየበላው ተሸርፎ አለቀ ግልግል። ኦኬ ሰው ለካ የካርድ የሚከፍለው ሊያምን ነው የሚሄደው። የሆነ ጋዋን የለበሰ ሰው ጋር ሄጄ ምን ነበር በጣም ጥሩ አንዳንዴም ሳይሰማኝ ጽፎ ሽንት ስጥ ምራቅ ስጥ ቆዳ ስጥ ሄጄ ብዙ ነገር አዘዘልኝ። ደግሞ የካርድ 1500 ብር ነው ካልኩኝ ወዲያው ነው ከካርዱ አኳያ ያደነኝ ያለላለ ላብራቶሪ ምናምን ፕሮሰሱ እምነቱን ማስፈጸሚያ ነው። ከዛ ታይቶ የሆነ ወረቀት አንዱ ሳይኮሎጂካሊ ደግሞ እኔ ማንበባችን ምን እንደሚል ምንም የለውም ሁሉ ሊሆን ይችላል። የሚጻፈው ጭቅጭቅ ነው። ሁለቱ ይግባባሉ። እኔ በማንከት ዱላ ነኝ። ከዛ ተቃለታለሁ እንደዚህ ያሰለ ለማንኛውም ብለው እንደው ቢታዘዝ ለምሳሌ ስኳር ቃምበት ቢባል ለምሳሌ ወዲያው ነው ድጋሚ የሚያምን ግን የሆነ ነገር ምናምን ኦሎሲስ እና የሚገርማችሁ ሆስፒታል እንደኔ ገጥማችሁ ልታውቁ ከሆነ አሟችሁ ሄዳችሁ ተመርምራችሁ ምናምን ተገኘ ተብሎ መድኃኒት ሲታዘዝ ድኖ ነው ብዙ ሰው መድኃኒት የሚወጣው ለድጋፍ ነው እንጂ ስራው አልቋል። ከዛ ትወጣላችሁ ገና ደርሶ ሲመጣ እኔ በታክሲ በኮንትራክት ጠርቼ ሄጄ በእግሬ ወካል ቤት መለስኩበት ጊዜ አስታውሳለሁ። ምንም የለም ሲለኝ ወዲያው ጠፋ። አሁንም ማይንድ ኢዝ ቬሪ ፓወር በጣም ፓወር። ከፈለጋችሁ ዛሬ ቤት ግቡና እንደዚህ አድርጋችሁ እንደዚህ አትያዙ እንደዚህ አድርጋችሁ ገመድ ትንሽ ገመድ ወይም ደግሞ ክር ቀጭን ክር ላይ ወይ ቀለበት ወይ ምናምን ረዘም አድርጋችሁ እንደዚህ አድርጉና እጃችሁን ይሄንን ክርናችሁን እንደዚህ አስደግፋችሁ እዛ የምትፈልጉትን ነገር አስቡ። ለምሳሌ ሲሽከርከር ብቻ ቀጥ አድርጉትና እንዳይነቃነቅ በህሊናችሁ ክብ ሲሰራ ብቻ አስታስቡ። ዝም ብላችሁ አስቡ። እያያችሁት እንደዛ ይንቀሳቀስ። እጃችሁን ላለማንቀሳቀስ እየጣራችሁ በህሊና ሲንቀሳቀስ ጡንቻዎቻችን ውስጥ የማናየው የህሊናው አይነት እንቅስቃሴ ወዲያው እየተደረገ ከዛ ድጋሚ እንደዛው እንዳቆማችሁ ደግሞ እንደዚህ ከነበረ ዲሽከረከር የምታስቡት ወደዚህ ካውንተር ክሎክዋይዝ ከነበረ ክሎክዋይዝ ደግሞ አስቡት እንደዛ ይሽከረከር ወዲያው አይደለም ግን እዛው ጠብቁት። የምትጠብቁት 1 ደቂቃ ይሞላል ባይዘው እንደሱ ይሽከረከራል ሲቀይ ያያችሁት ማለት ነው። ከዛ ተወዛወዝ ደግሞ ግልጽ ነው። ተወዛወዝ በሉት አይደለም እናንተ ቀጣሉና ያዙ ሲወዛወዝ ብቻ አስቡ። ደግሞው እንደዛ ይሆናል። ሜቢ ቪዲዮዎችን አይታችሁ ሊሆን ይችላል። እያንዳንዷ ቶት የምታስቡት ሀሳብ በየጡንቻዎቻችሁ ላይ ኢሚዲየትሊ እንቅስቃሴ ያመጣል። አሁን የኛ ችግር ይሄ እንቅስቃሴ ወደ ተግባር ተቀይሮ ተግባሩ ውጤት እስኪያመጣ ስለማንታገስ ነው። አሁን እሷ 10,000 ብር ታስባለች 2 ቀን አስባ በሚቀጥለው 3ም ቢሆን ችግር የለም። ከዛ ደግሞ የ4,000 ብር የሆነ የምትገዛው ነገር ሲሆን እንደው ማለት ምን አለፋችሁ ብቻ ምን ይሄ ትዕዛዝ አለመፈጸም። ካፌ ሄዳችሁ ለካፌ እንትኑ አስተናጋጁ ምን ይምጣልዎት ሲል ሻይ ታመጣልኝ እሺ ብሎ ሲሄድ እኔ ምን ማኪያቶ ታረጋው እሺ ብሎ ሲሄድ እና እስኪ አንዴ ሹዌፕስ አለ በቃ እሺ አመጣለሁ ብሎ ሲሄድ እና እስኪ እኔ ምን ሜኑን እስኪ አምጣው ሜኑን አምጥቶ ሲሄድ እኔ ምን ከዚህ የትኛው ይሻላል እሱ የመረጠው ጥሩ ነው ምሳ አለው ማለት አዎ በቃ ፍርፍር አድርግልኝ እሺ ብሎ ሲሄድ እኔ ምን በቃ ፍርፍር ይቀርና ግን ኬክ አለ አይደል ኬክ አዎ ምንድነው የሚያመጣው ይሰው ማለት ፈጣሪ ጠይቁ ይሰጣችኋል ማለት በሁሉም ሃይማኖት ያለው እስቲ የት አለ አመት የቆየ ጥያቄያችሁ ነገር ፊልም ስናል ሀሳባችን ይቀየራል። እንደውም የማገባው ጨዋታው አሁን ከዚህኛው ፊልም አኳያ ወንዶች ተበላሽቷል ብላ ሀሳቧን የምትቀይር ሴት አለች። ወራውራ አይታመንም። ሌላ ደግሞ ሮማንቲክ ፊልም ስታይ አሁን በቃ ዝግጁ ነኝ አገባለሁ። ከዛ ደግሞ ሌላ ምን አለፋችሁ ሀሳባችን ከኛ ጋር አኒቨርሰሪ ያከበረ ሀሳብ እስቲ 1 አመት የሞላው ግልጽ ሀሳብ ያላችሁ ሰዎች ግልጽ ይሄ ነፃነት ፈልጋለሁ ሰላም ፈልጋለሁ አይደለም
ግልጽ ሀሳብ ያላችሁ አመት የሞላው እጅ ወደ ላይ ጎሽ ይኸውላችሁ አያችሁ። አሁን ሌሎቻችሁ የምትገቡት የምትወጡት ለምንድን ነው? ግራ እንዲገባን እኮ ነው ማለት ነው አይደል? ምን ነው እኔ ምን አስተናጋጅ እያለን 30 ትእዛዝ እናዛለን። ካላዘዝን ደግሞ አሁንም ማይንዳችን ውስጥ ሌሎች ሰዎች ሀሳባቸውን ባለማወቅ ኢምፖዝ ያደርጉብናል። ላብራቶሪ ውስጥ የተሰራውን ጥናት ከዚህ በፊት ያየነው አለ። 2 ሰዎችን እንዲቀራረቡ አድርገው የተለያየ ላብራቶሪዎች ውስጥ አስቀምጠዋቸው የብሩስ ሊፕተንን ቪዲዮ ይዩት። ላብራቶሪ ኤሌክትሮማግኔቲክ ዌቭ ማስተላለፍ አድርገው 2ቱ ሰዎች ግን ተቀራርበዋል። ከዛ የዚህን ማይንድ ዌቭ የዛን ማይንድ ዌቭ እየለኩ ዌቭ ፕሪንትድ እየሆነ እዚህኛው ሰውዬ ጭንቅላት ነው አይን ላይ ብርሃን ብልጭ በተወሰነ ሰከንድ ሲያደርጉ ዌቭ ከፍ ይላል። እዛም ሌላ ላብራቶሪ ውስጥ ያለ ኤሌክትሮማግኔቲክ ዌቭ የማያስተላልፈው ማይንድ ውስጥ በምን እንደገባ የዚህ ማይንድ እዛ ማይንድ ውስጥ ባይታወቅም ዌቭ ግን በዛ ሰዓት የዚህ ከፍ ሲል አይኑ ላይ ብርሃን ሲበራ ከፍ ሲል ዌቭ ሌንግዙ የዛን እንደዚህ ከፍ ይላል። ፕሪንት እየተደረገ ዛሬ ስንት ሰው የምታውቋቸው የምትወዷቸው አሉ። አሁን ያሉበት ስቴት እናንተ ማይንድ ውስጥ እናንተ ጓዳ ውስጥ የቤት ስራ እየሰራችሁ ግን አታውቁት። አንዳንድ ጊዜ ከመሬት ተነስቶ ይደብራቸዋል፣ አንዳንድ ጊዜ ይጫናቸዋል፣ አልፎ አልፎ ደስ ይላቸዋል። ፍራክሽን ኦፍ ሰከንድ ሊሆን ይችላል። አንዳንድ ጊዜ ኢነርጂ እናጣለን። ለምን? ኢንቫይሮንመንት ከኔጌቲቭ አቲቲዩድ ካላቸው ሰዎች ጋር አብራችሁ እየዋላችሁ ዲሲፕሊን እገነባለሁ ማለት ዘበት ያም ማለት 5-10 ሰው አንደኛው 5ቱ ሰዎች ቀኝ እግራችሁን በገመድ አስረው ወደ ኋላ እየጎተቱ 5ቱ ግራውን እየጎተቱ እናንተ ወደፊት ሊሄድ ማለት መቀላቀል አይሻልም? እነሱ ከመጓተት እንደዛ ነው የምንኖረው። ባይዘወይ አትችሉም። ኢትስ ኢምፖሲብል። ስለዚህ ቼንጅ ዩር ኤንቫይሮንመንት፣ ኔትወርካችሁን ቀይሩ። ከምን አይነት ሰዎች ጋር ነው የምትውሉት? ዛሬ ያላችሁ ገቢ እነሱን አቨሬጅ ነው። ከምን አይነት ሰዎች ጋር ነው የምትውሉት? ዛሬ ያላችሁ የፍቅር ሁኔታ የእነሱን አቨሬጅ ነው። ከምን አይነት ሰዎች ጋር ነው አሁን የምትውሉት? ዛሬ ያላችሁ የስፒሪቹዋል ማንነት ከእነሱ ጋር ይመሳሰላል። ወደ ማደግ የሚወስዷችሁ ከፍ ያሉትን ዛሬ ከእነሱ ጋር ስትሆኑ ዲስኮምፎርት ይሰማቸዋል። በገንዘብ ከእናንተ ከፍ ያሉትን፣ በጤና በስፒሪቹዋል ኤክሰርሳይዝ በማቴሪያል በእውቀት ከእናንተ ከፍ ያሉ ዲስኮምፎርት ይሰማል። ለምን? ዌቭ ሌንግዙ የለም፣ ያ ኢነርጂ ያ አዌርነስ የለም፣ በኢነርጂ አልተፈጠረም ማይንዳችን። ስለዚህ ምን ማድረግ አለብን? ከእነሱ ጋር እየዋለን ዲስኮምፎርቱን መወጣት አለብን። እኔ ይህንን ሳነብ አንድ መጽሐፍ ላይ ምንድን ያደረግኩት በገንዘብ ቀይራ ምንድን ብዬ ሳስብ ሚሊዮነር የሆነ አንድ ሰው ጋር እሱ ጋር አብሬ መዋል ጀመርኩ። ቤቱ ኮመርሻል አካባቢ ነው ቢሮ ያለ፣ እሱ ጋር መዋል ጀመርኩ። እናንተ ዲስኮምፎርቱ ማለት እኔ በድህነት አቲቱድ ውስጥ ነው ያለሁት፣ ለማደግ እፈልጋለሁ ግን ደስ አይልም የሚያደርገው ነገር። አንድ ጊዜ ምን አደረገ? እኔ እንግዲህ የቤት ኪራይ ምናምን እጅግ በጣም የሚቸግረኝ ሰው ነበር በወቅቱ። እሱ የራሱ ቤት አለው፣ ድርጅቶች አሉት ምናምን እና ገንዘብ አስፈልጎት 100 ብር ተበደርኩት። ማውራችሁ የዛሬ 8-9 ዓመት አካባቢ ነው። 9 እንደዛ አካባቢ 100 ብር አበደርኩት። ከዛ ለማን አበደርኩት? እና ምን ሆነ? ደስ ያለኝ የመጀመሪያው ምን አየሁበት? ለመስጠት ዝግጁነቱ። ሁለተኛው ደግሞ ፕሮሰሱን የባንክ ሎን ማድረጉ። ደሃ ሲቀባበል አይታችኋል? አለስ ነገር መልሳለ አይመልስም። እና እኔም ደግሞ ምን አልኩት? ሰኞ መመልሰው ያው ደሃ ሲበደሩ አመላለሱን አሳምኖ ነው ስለማይመልሰው። ስለዚህ ሰኞ ምሰጥ እንደዚህ ጭቋለም ከባድ ነው ጋር ያለው ሰኞ ምሰጥ ስለው ኦኬ ሰኞ ነው አይደል የምትመልሰው? ስንት ሰዓት ላይ መልሳል? ሰኞ በቃ በጠዋት እዚህ እመጣለሁ። በቃ በጣም ምንም ችግር የለም ለአንተ ለወንድሜ እሰጥሃለሁ። እንግዲህ ለእኔ አሁን ከበደኝ ራሱ፣ ግን ምን ጠቀመኝ? ሆን ብዬ የሀብት አቲቲዩድን ምላል ለመውረድ ስለመጣሁ ልማር ነው፣ ልገመግም አይገባም። ሰው መጽሐፍ እያነበበ ይገመግማል። እያነበበ ይሄ ለውጭ ነው እንጂ ለእኛ ገር እስቲ እንደው ሰብኮንሽስ ማይንድ ቢከፈት የሀገር ውስጥና የውጭ አለ፣ ፎርጅድ እና ኦሪጂናል። በፎርጅድ የተሰራችሁ አላችሁ፣ በፎርጅድ ሰብኮንሽስ ማይንድ መጣ አይደለም፣ ሁላችንም ኦሪጂናል ነው። ከዛ ሰኞ ጠዋት ስልክ ጮኸ። ሲደውል የሱ እኔ 100 ብር ትዝ እንደማይለው እኔ እርግጠኛ
በእኔ አስተሳሰብ እርግጠኛ ነኝ። ከዛ ደውሎ ምንድን ነው ለዚህ ደናደርክ ቤት ለሰላም ነው አንተ እንደነዚህ ይመስገን 100 ብሯን አዘጋጃት እየመጣሁ ቤት 100 ብር እንዴት ተሰፈሩ ተሰብስቦ አልኩኝ እኔ ማለት እዛ ሄዳ ቤት ድረስ ምናልባት 150 ብር ሊሆን ይችላል ነዳጅ ከእጅ የመጣው ከዛ አመስግኜ ልማር አይደል የገባው ሰው ዩኒቨርሲቲ ገብቶ ይማር ገብቶ ፈተና ሲሰጠው ፈተናውን ለምን ያካብዳል ይባላል አይባልም ማለት ትፈልጋለህ አዎ ትፈተናለህ በገንዘብ ማለት በ10 ሺህ ብር ትፈልጋለሽ የ10 ሺህ ብር ትፈተኛለሽ አይ ፈተናው ሲመጣ እኔ የ3000 የታችሁ ፈተና ይባላል አይ የ3000 ከተፈተንሽ ጥያቄውንም ዝቅ አድርጊው ክላሱንም ወረድ በይ ለዛ በ3000 ፈተና ይቻላል ስለዚህ የ10,000 ፈተና ይመጣል ሰው ፈተና ሲመጣ ወደ ኋላ ይሄዳል እንትኑን ይፈልጋል ፈተናውን ግን ማለት ይፈልጋል ነው ፈተናውን መጋፈጥ ነው ይሄ ሀሳብ ነው ፈተናው በነገራችን ከዛ እሱ መስልኩና ምንድነው መማረው ከዚህ ስል ኦኬ አንድ ደግ ነው ሰጥቷል አይደለም ሰው ስላለው መስራት አለበት ማለት ነው አይደለም 1 ቢሊዮን ያለው አንድ ብር ማውጣት ሲገባ ማኪያቶ እየጠጣ 10,000 መክፈል አለበት ማለት ነው እንደዛ ቢሆን እንዴት ይደርሳል እያጠራቀመ እኮ አይደለም ገንዘቡን እኮ ሀብታም የምትሉት ሰው ገንዘብን ማሰራት የሚችል ነው ገንዘብን ስራ ማሰራት የሚችል ደሃ የምትሉት ደግሞ ገንዘብን ስራ ማሰራት ስለማይችል ገንዘብ ለማግኘት እሱ ይሰራል ስለዚህ ቦታ የተቀያየሩ ናቸው ማለት ስለዚህ አንቺም 10,000 ስታስቢ እኔ ገንዘብ ላሰራው ለጊዜው ያለኝ ሀብት እውቀቴ ጤናዬ ጊዜ ስለሆነ እሱን ተጠቅሜ እሰራለሁ ውጤቱ ሲመጣ ደግሞ ወደፊት ገንዘብን ምን አሰራው ገንዘብን አሰራው ያ ማይንድሴት ያስፈልጋል እሱን ማይንድሴት ዴቨሎፕ እናድርግ ስለዚህ እሱን ትምህርት ወሰድኩ ኦኬ ያንን ወሰድኩ ከዛ ፋይናንሻል አይኪው የሚለውን የሮበርት ኪዮሳኪ መጽሐፍ አነበብኩ እሱ ላይ ቀደም ማን ነበር የጠየቀው ስለ መስጠትና ስለ ሴቪንግ ማን ነበር የጠየቀው አንዱ በጣም ቆንጆ ፋይናንሻል አይኪው የሚል ስልጠና እዚሁም የተሰጠ አለ ኦንላይንም ላይ አፕሎድ ተደርጓል ስልጠናው እሱን በደንብ ነው it was amazing ለኔ ከባድ ነበር አሁን ፈተና ነበር ለምን ከጓደኞቼ ጋር አለሽ አለ ምናምን እየተቀባበል እየረሳ ነው የምንኖር ሰዎች ሰደኒ አለ ሲለኝ አለ መቼ ትመልሻለሽ ልል ነው ይሄ ደግሞ ኦድ ነው ስለዚህ ሁለት አማራጭ አለ ወይ እንደ ድሮ ነው ወይ የተማርኩትን አፕላይ ማድረግ እንደዚህ ሳደርግ አጠገቤ የድህነት አቲቲዩድ ያላቸው ጓደኞቼ ሸሹኝ ተገላገለ ማለት ነው ለምን ሰው ሁለት ሰፈር አይኖርም ሀብትም ድህነትም ሰፈር በአንድ ጊዜ መታየት አይቻልም መንፈስ እስክንሆን ድረስ መስጋ አንድ ቦታ የሚኖር ስለዚህ ለኔም እየጎረበጠኝ በቃ ገንዘብን ከሰው በላይ አስቀደምኩ እንዴ እያልኩኝ ግን እንደሱ ሰው ዲሲፕሊን ገንዘብ እኔ እንድሰራለት ሳይሆን እሱ እንዲሰራልኝ ማድረግን ተማርኩ ከዛ በኋላ ስሰጥም እንደዛው እቁብ እንግባ ሲሉኝ ማን ያለው ይመልሳል ወይ የእቁቡ ዋስትና ምንድን ነው ብለው አለበለዚያ አልገባም ማለት ጀመርኩ ተበላሸው ተበላሸው ለአጋም ተስተካከለ ይሰማል ኦነስትሊ ጆርኒው ፔይንፉል ነበር ከዛ በኋላ ግን ወደ ኋላ አልሄድኩም በገንዘብ ህይወት ወደ ኋላ አልሄድኩም አቲቲዩድ አሁን የራሴን ማውራችሁ ምንድነው እቺን ፕሪንሲፕል ብቻ አፕላይ በማድረግ ለውጥ ማምጣት ይቻላል ዲሲፕሊኑ ምንድነው የምንፈልገው መጀመሪያ በግልጽ ነው በገንዘብ አስቀምጫለሁ በጤና ነግራችኋለሁ በገንዘብ ብዙ ነው የሰራሁት በቤተሰብ ህይወት በቢዝነስ ቪዥዋላይዝ 2008 ላይ 1998 ላይ የጻፍኩትን ቪዥኔን ምኖርበትን የጻፍኩትን ካምፓኒ ነው ከጓደኞቻችን ጋር ፎርም አድርገን እየሰራን እየኖርን ያለን ያየሁትን በቅርቡ ነው ገልጬ ሳይ ኤግዛክትሊ ጽፌዋለሁ እረስቸዋለሁ ማይንድ ትእዛዝ ሰጣችሁት ድሮ የደህንነት ትእዛዝ ተሰጥቶት እኛ ሳናውቅ የአውቶማቲክ ይሰራብን የለን ከይሲ አንለው እንጂ ስለዚህ አሁንም የሀብትም ኢንስትራክሽን አንዴ ነው የምትሰጡት ከዛ የተወሰነ ሰሞን ነው የምትቆጣጠሩት ማሽኑ ረን እያደረገ አውቶማቲክ ሲሆን ይሄንን እንትናማን አዌክን ዘ ጃይንት ዊዝን የሚለው መጽሐፍ ላይ ምን ይለዋል
ኒውሮ አሶሲዬሽን ኮንዲሽኒንግ ይለዋል። ናክ ኤንኤሲ አለ። አንዴ ኮንዲሽን ታደርጋላችሁ፣ ከዛ በኋላ በዛ መልኩ ያስባል ማለት ነው። ማይንዷ ከ10 ሺህ በታች ማግኘታችን ከዛ በላይ ነው። ሌላ ፍቅር ህይወቷም ላይ እንደዚሁ ነው። ጤናም እንደዚሁ ነው። ስፒሪቹዋል ላይፋችን ላይ እንደዚሁ ዩ ቼንጅ። ይሄን ዲቫይስ ተጠቅሞ መቀየር ይቻላል። ግን ምን ያክል ዲሲፕሊን ናችሁ? ይሄንን ማሽን ለማንቀሳቀስ እቺ የተሰጠችው ሁለት ኢንስትራክሽን፣ አንደኛው የሚፈልጉትን በግልጽ ማስቀመጥ፣ ሁለተኛው በየቀኑ እሱን ኢንስትራክሽን መስጠት፣ በየቀኑ ስለዛ ማሰብ፣ በምናብ ማየት፣ መናገር፣ ስለዛ ጉዳይ ብቻ አተኩር ማለት ነው። በዚህ ታሪክ ጨርስና ወደ ቪዲዮ እንሄዳለን። ይሄ ታሪክ አፄ ቴዎድሮስ ምን አደረጉ? ነጮች ኢትዮጵያን ሲወጉ፣ ሌሎች ነጮች ደግሞ መጥተው እዚህ ሃይማኖት እናስተምራለን ምናምን ሲሉ ሰብስበው ነጮቹን ጋፋት የሚባል ቦታ ካምፕ ውስጥ አስገብተው፣ እኔ የምላችሁ እንደናንተ አይነት ከለር ያለው ሰው መጥቷል፣ ማሽን ይዞ ያው ናችሁ። ስለዚህ እንደነሱ አይነት እንትን ስሩ። መጥፍ አይ እኛኮ ቃለ እግዚአብሔር ነው የምንሰብከው፣ በአማርኛ እንደዛ ነው የሚሉት። እኛኮ የእግዚአብሔር ቃል ነው የምንሰብከው ሲሉ በጣም ጥሩ ነው። መድፉንም ስሩ ስበኩ፣ ግን ሳትሰሩ መስበክ የሚባል ነገር የለም። ሴባስቶፖል የሚባል መድፍ ሰሩ። የምን የሃይማኖት አባቶች ይሰማል። ምን ስለሆነ ስራው ትሞታታለህ ከተባለ ማይንድ ሬዲ ነው። ሙት በሉት ይገላቸዋል፣ ዳን በሉት ያድናቸዋል፣ አሜዚንግ ነው በሉት አሜዚንግ ያደርጋቸዋል፣ አትረባ በሉት እኮ ይላል። ለሁሉም ነገር እኮ ነው። ለሁሉም ነገር መሀል ሰፋሪ ያላለ ትእዛዝ ብቻ ስጡት፣ የስ ብሎ እሱን ነው ይዞ የሚሄድ። የለመደውን ትእዛዝ ግን ለማስለቀቅ አዲሱን ትእዛዝ ከሰጣችሁ በኋላ ስሩት ወይ ሞት። እዛው ቆልፎባቸው ሌላ ነገር እንዳይሰሩ እኮ ነው ያለባቸው እየተጠበቁ። መጽሐፍ ከአውሮፓ ድረስ አስመጥተው አጥንተው ብረት አቅልጠው ነው የሰሩት። ትንሽ ጊዜ ቢኖራቸው ኖሮ አውቶማቲክ ሰው ይሏቸው ነው። እንደውም እዛው እንግሊዝ ሀገር የሚተኩት ሰው በዛ ሄዷቸው ደፋር ናቸው መስለኛል ብሏቸው አይቻልም እና ያቁማ። አንድ ነጭ መሳሪያ ይዞ ከመጣ ሌላ ነጭ እዚህ ጋር ከመጣ ሁለቱ ነጮች ናቸው። ስለዚህ ይሄ ድሮ ሂሳብ ላይ ስንማር ይባላል ኤ እኩል ይሆናል 2 ቢ ከሆነ ሲ እኩል ይሆናል 3 ቢ ከሆነ ኤ እና ሲ እንዴት ነው ሪሌት የምታደርገው የሚለው አልጠፋቸው አሰርተዋል። አሁን ማውራው ስለ ነጮቹ ስለ አፄ ቴዎድሮስ ሳይሆን የኔና የእናንተ ማይንድ እንደ አይነት ትእዛዝ የሚሰጠው ማን ይፈልጋል? ዲሲፕሊን እንዲሆነ አለቃ ይፈልጋል። ዲሲፕሊን አለቃ ናችሁ ወይ? 10 ሺህ ይዛጋ 100 ሺህ ይዛጋ ሌላም በገንዘብም በጤናም በፍቅር ህይወትም እንደዚሁ የምትፈልጉትን ነገር ትእዛዝ ሰጡት ይሰራል። ግጥም አድርጎ ከበሽታ ትድኑበታለህ። ሰው ከካንሰር ይድናል። ህሊናም ተጠቅሞ አንድ ቀን እዚህ እናመጣዋለን። ቺፍ በሚቀጥለው ሳምንት ከካንሰር የዳነውን ልጅ ቪዥዋላይዝ ሰርቶ እዚህ እንዲመጣ እንጋብዘውና ሼር ያድርግ። ለፓወርፉል ሰብኮንሽስ ማይንድ ላይ ያገኘሁትን ነገር እኮ ነው። ካንሰር ተብሎ በአፍንጫው ደም እየወረደ 2ኛ ደረጃ ተብሎ እሱ ላይ የወል ከካንሰር ነው እንደዚህ አድርጎ ነው እንደዚህ ያርግ ዳና። ዶክተሩ ምን አድርገ ነው ሲለው እንደዚህ የሚገርም ነው እንደዚህ ሲቀለበስ አይቻለው። ብዙዎቻችን ከፈጣሪ እና ከህሊናችን በላይ ዶክተርን እናምናለን እና ሆስፒታል ክፈቱ ለማለት ወይ በስልጠናው ራሳችሁን ለውጥ አምጡ አለ እዚህ ሆስፒታል ክፈቱ ያላመኑ ሰዎች መጥተው አሁን አትታከሙ ምናምን አይደለም ብላችሁ ሌላ ጊዜ ስለ አንድ መጽሐፍ ዲቴል ሜቢ ኔክስት ዊክ እናያለን። አሁን አንድ ቪዲዮ ስለ ዲሲፕሊን አይተን እንጨርሳለን። ስልጠናው ይሄን ይመስላል። በእኔ በኩል ስላዳመጣችሁኝ አመሰግናለሁ። ዲሲፕሊን የሚለውን የ7-8 ደቂቃ ቪዲዮ እናያለን። Hey everyone, I'm Peter from Top Think, and today we're going to learn about the secret to building self-discipline. Now, let's begin. When you think about people with exceptional self-discipline, you probably picture martial artists and professional athletes, people who have practiced the same thing for years until they've completely mastered it. But self-discipline is about more than just training and competition. In fact, many of the most disciplined individuals are just regular people who have gradually developed enough self-control to accomplish their goals.
Whether you want to start your own company, lose weight, or just stop watching so much TV, self-discipline is an incredibly useful skill that keeps you motivated, clear-headed, and focused on your objective. But what exactly is the secret to building self-discipline? Despite what you might have seen in movies, you don't have to meditate on a mountaintop or wax an old man's car a dozen times. These kinds of extremes, while entertaining, don't actually work because time and consistency are essential for anyone hoping to live a more disciplined life. So, the real key to developing self-discipline is moderation. Doing something in moderation means having the power to stop yourself when you've had enough. If you want to have a more controlled diet or reduce the time you spend playing video games, you shouldn't try to suddenly make extreme changes to your lifestyle. Instead, focus on moderating your behavior, reducing your bad habits little by little to develop the kind of self-discipline that will last a lifetime. So how do you put all of this into practice? Here are 7 strategies you can use to master self-discipline. Number 1, find your weaknesses. No matter what kind of bad habits you have, the first and most important step toward becoming a more disciplined person is identifying and accepting your weaknesses. The simple truth is that everyone in the world has a weakness for something, whether it's eating junk food, drinking too much coffee, or spending money you don't have. While some weaknesses are more destructive than others, building self-discipline isn't about getting rid of those weaknesses, but learning how to control them. Many people never even get to this stage because they can't accept how little control they have over their own actions. This kind of denial can lead to addiction, so it's important that you address these issues before they take over your life. For many people, the idea of moderation is much less intimidating than cutting yourself off completely. So instead of focusing about which bad habits you need to remove, think about which ones you'd like to lessen. Number 2, create easy habits. On your road to becoming a more disciplined person, you're going to develop a set of new and improved habits, but it isn't going to happen overnight. Imagine you're trying to lose 20 pounds. You can't just wake up one morning and decide it's time for a 30-minute run when you haven't worked out in years. You're going to end up exhausted, sore, and unmotivated, so you should start slow and work up towards your goal over time. Plan out more manageable, easier workouts that leave you feeling optimistic and proud of yourself. Remember that the goal isn't to lose all the weight in one day, but to create healthier habits that you genuinely enjoy doing, even after you've reached your ultimate goal. Number 3, use rewards. Positive reinforcement is a great way to make sure that your new habits stick around, so don't be afraid to reward yourself for improving. In the same way that you give a dog a treat when they sit, people are more likely to behave a certain way when they know there's a reward on the line. Rewards will also motivate them to work harder by giving them something positive to look forward to. This is especially useful for people who are having a hard time getting their new habits started because they haven't developed enough self-discipline to push through the beginning stages. Say you want to cut out sugary foods from your diet, but are struggling to keep it up. By using a reward system, you can focus all of your attention on the cookie or brownie that's waiting for you at the end of the day, making it easier to avoid breaking your diet otherwise. This way, you are always in control of your habits and impulses instead of letting them control you. Number 4, personal standards. Disciplined people often motivate themselves to keep pushing by strictly adhering to a set of standards for their own life. Standards are basically personal limits, which lay out the absolute minimum that you're willing to accept for yourself. But these kinds of boundaries only work if you are willing to hold yourself accountable when you break them. This is where most people struggle, because they end up setting really high standards that are impossible to meet consistently. It's important to remember that standards and goals are not the same thing. While goals are things you work and reach for over time, you should realistically be able to meet your standards every single day. Writers, for example, might aim to write 3,000 words a day, but have a standard of only 2,000. Why are personal standards so useful?
Most people tend to have an all or nothing approach to their goals. Either they can get it done immediately or just give up. So, by setting standards, you give yourself a reason to keep working even when you aren't actually able to achieve your goal. Number 5, look ahead. After you've identified what your weaknesses are, it's important that you realize when you're putting yourself in dangerous situations. Imagine you're trying to limit how much fast food you eat. You used to eat a burger and fries for lunch every day, but have decided to switch over to salads. So would it be a good idea to eat your salad inside a McDonald's? My point is that you should recognize situations where your weaknesses might get the best of you and avoid them. If you want to stop getting distracted by your phone at work, for example, turn it onto airplane mode at the beginning of the day, or leave your phone in your bag to make sure you couldn't get distracted even if you wanted to. Of course, there are certain times when it's impossible to avoid your weaknesses, so make it easier on yourself by planning ahead. Figure out what you're going to do to avoid falling back into old habits and find a way to reward yourself for resisting the temptation. This kind of planning not only helps you stay on track, but also gives you a sense of control over your life. Number 6, set alarms. Time is a slippery slope when it comes to bad habits. If you tend to watch too much TV, play too many video games, or waste hours on social media, you know how easy it is to justify spending a few more minutes to complete a mission or watch the rest of an episode. But a few minutes can easily turn into a few hours, and before you know it, you've used up the whole night. So how can you use moderation to make sure this doesn't keep happening? Most people tend to focus on removing the TV and video games, getting rid of them even though they weren't the problem in the first place. The real problem is how much time you spend on them. In other words, you can keep playing the games you love as long as you stay within a set time limit. Next time you start up any game, set an alarm for 1 hour and make sure you turn the volume all the way up. The goal here is to force yourself to physically acknowledge when you've hit your limit and stop there. If you want to take it one step further, put your alarm across the room so that you have to put the controller down and stand up to turn it off. That short walk across the room gives you the chance to reset and consider your priorities instead of mindlessly playing for another hour. Number 7, make adjustments. Every person's path towards developing self-discipline is unique. Sure, there are a lot of very specific plans out there which have worked wonders for other people, but that doesn't necessarily mean they'll do the same things for you. Elon Musk might have developed self-discipline and boosted his productivity by planning every moment of every day, but other just as successful people might find this approach suffocating and unproductive. So instead of just copying what your favorite celebrity is doing, you should build a routine that is designed for your individual goals, strengths, and weaknesses. If you know you're significantly more energetic at night, don't force yourself to work out first thing in the morning just because other disciplined people prefer it that way. As long as you are consistently setting and achieving goals, you'll develop the kind of unbreakable self-discipline that you're looking for. Thank you for watching Top Think, and be sure to subscribe because more incredible content is on the way.